በጣም የሚያሳዝኑ የሚዘገኑ ነገሮችን አየሁኝ። ሰዎች 60 70 80 ሰው ለአስር ሰው እንኳ ስትይዝ በጣም ሸክም የምታደርግ የምትወዘወዝ ጀልባ ላይ እስከ 80 እስከ 90 ሰው ይጫናል። ሶ ጀልባውን ደግሞ አምጥተው የሚያስቀምጡልህ ምንድን ነው? ቢያንስ ከአንድ ሜትር ተኩል አካባቢ ሲቀረው ነው ውሃ ውስጥ። አጫጭር ሴቶች ወንዶች እዛ እንትን ይላሉ እየጠጡ ምናምን ውሃውና እኔ በእኔ እዚህ ድረስ እና ይህ ወዴት ነው የተሻለው? ድናሞል እኮ ነው የምናውቀው በስሪዲ ሰበንዲ ምናምን ከታ ከዛ ሰዎች ላለመሞት ጨለማ ነው ወደ ፈጅር አካባቢ ነው የሚጭኑህ። አንተ ላይ ይንጠለጠሉብሃል፣ ምክንያቱም ትፈራገጣለህ። ከዛ ድብደባው አለ፣ ዱላው አለ ምናምን። ከዛን ደግሞ እንደዛ ሁነህ ወጥተህ ጀልባ ላይ ውረድ ትባላለህ። ለምን? የጅቡቲ አየር ኃይል በጣም በቅርብ ርቀት ኮንትሮል ያደርጋል፣ አካባቢውን ያስሳል። ሰው ሲመጣ ቶሎ ወርደህ ሄደህ አሸዋው ላይ ለጥ ብለህ ድምፅን አጥፍተህ ትተኛለህ። እንደዛ ሆኖ ብቻ ሄድን። ስንሄድ በጣም ከባድ ነበር፣ ልነግርህ አልችልም ስሜቱን። ግን በጣም የሚገርመው ፈዋዴ እዛ ላይ 10 ጊዜ 8 ጊዜ 7 ጊዜ ያንን ባህር የተሻገሩ 4 ሰዓት ምናምን ቆይተው የሚዘፍን አለ፣ የሚያፏጭ አለ፣ በቃ አረጃሎ የሚል አለ። በዛው ልክ ደግሞ ክርስቲያንም ከሆነች በምታምንበት የምትሳል፣ ሙስሊምም ከሆነ ሻሃዳ ሚይዝ። እኔ በሰዓቱ በጣም እንትን ብዬ በቃ ሰዎች ከድንጋጤ ከጭንቀት አንጻር እንትን ሊደነብሩ ሁሉ ይችላሉ። ቮሚቲንግ አለ ምናምን፣ በቃ አእምሮ ራሱ ጭንቀቱ የሆነ ነገር ያለ እንዜን። ውሃው እንደገና በጣም ሱፔር የሆነ እንትን አለው፣ ሽታ አለው። በጣም እየተረጨ አፍ ውስጥ ይገባል። ጭንቅላት ማነው አይንህን ጨዋማ ነው ምናምን። 4 ሰዓት ሙሉ ለእኔ በጣም ከባድ ነው በህይወቴ። እንደዚያ ያለ ህይወትም በዛ ደሴ ሲያሯ እንደዛ ሲከተሉኝ አማረርኩ። ከዛ አዲስ አበባ ስገባ የአዲስ አበባውን ሳይ ደግሞ አሬ ደሴው አልሐምዱሊላህ አልኩኝ። ከዛ ደግሞ በረሃ ላይ ያለውን በጣም አማረሬ ባህሩ ስደርስ ደግሞ እንዲህ እነዛማ በጣም ጀነት አይደሉ እንዲህ ቢያንስ ሰው ያቁምልኝ ወይ አቁሞልኝ ወርጄ ምድር ረግጣለሁ እዚህ ጋር ምንድን ነው ምናምን ትላለህ። እና በዛ ሂዶ ነው ህይወት ስደት እንደዚህ ሰዎች የሚገቡት እዛ ምናምን ብለህ ትላለህ። በዛ ላይ ደግሞ ደላላዎቹ ይማታሉ፣ የሆነ ዱላ አላቸው፣ ቆመጥ አላቸው ምናምን። የሆኑ ሰዎች ተጨናንቀው የሆኑ ልጆች ሊጮሁ ይችላሉ፣ እንደ መቀወስ ሊያወራጫቸው ይችላሉ። ከዛ በኋላ መጥተው ጭንቅላት አይመርጥም ነገር በቃ እንደፈለገ ነው የሚመታ፣ ይመታል በቃ ያገኝበት ቦታ ወላ ጭንቅላት። አላማቸው አሁን ብዙ ቦታም እንደዚህ ነው። አላማቸው ምንድን ነው? ለምን መሰለ እንዴት ፈራ እንድትደነግጥ ነው። አንዳንድ ጊዜ የሆነ ማለት በጣም ኮንትሮል ያረከው አንተ የተበላሸ ባህሪ ካለህ በጣም ግዴለሽ ጨካኝ ከሆንክ በስርህ ያሉት እንትኖች በጣም ታሰቃያቸዋላል። ሰው እነዚህ ሰዎች አንተ በእነሱ ስር ነህ፣ ምንም አማራጭ የለህም፣ በእጃቸው ውስጥ ነህ። ከእኛ በፊት ያሉት ሲነግሩኝ እንደነገርኩ ለመጽሐፍ መነሻ እንዲረዳኝ እዛው እየሄድኩኝ ሰዎችን አዋራለሁ። አንዳንዴ ቆይ ቆይ ጀልባው ከብዶታል ስለዚህ ብለው እንዲህ አይተው ምናምን አንተ አንቺ ተነሱና ውረዱ ይላሉ። መሀል ባህር ላይ የት ነው የሚያወርዱት? ባህሩ ላይ በቃ ወረድ ይሉሃል። በቃ ወረድ፣ አንተ ትሞታለህ፣ ስለዚህ እኛ ጀልባው ቁሟል ይላሉ። አንዳንድ ጊዜ ጀልባው በጣም ያረጀ፣ በዛም ልክ ደግሞ ለአሳ ማጥመጃ የተሰራ ስለሆነ መሀል ላይ ሊያቆም ይችላል፣ ነዳጅ ሊጨርስ ይችላል። እነሱ ግድ የላቸውም፣ የተወሰነ ተጠራርተው ወይ ሌላ ጀልባ መቶላቸው ሊሄዱ ይችላሉ። አንተ አሁን በቅርቡ አንድ የወጣ 29 ኢትዮጵያውያን ናቸው እዛ ውስጥ ሰምጦ የሞቱት አሁን ከአንድ ወር ምናምን በፊት የወጣ መረጃ ነው። እና በጣም አሰቃቂ ነው። ሞሮፍ ደግሞ ኢትዮጵያ ልጅ ነው እዛ የሚሄደው፣ ኢትዮጵያን ናቸው አብዛኛዎቹ። በተለይ ወሎ አካባቢ ምናምን ያስተማርኳቸው ልጆች ተማሪዎች ራሱ አብረዋል።